ሰላም ቤተሰብ እንግዲህ እዚህ የምታዩትን የዶሮ ኬጅ ከዛሬ 2 ሳምንት በፊት ለአንድ ደንበኛችን ገጥመንላቸው ነበረ። እና ይሄ የምታዩት ኬጅ ውስጥ እንግዲህ ዶሮ አስገብተውበት በአሪፉ ማኔጅመንት ይዘውታል። እንግዲህ ዶሮዎችንም አይተናቸው ዶሮዎቹም በጣም አክቲቭ ናቸው። እና ዶሮ ኬጁን ስለወደዱት እንግዲህ ሌላ አዲስ ኬጅ አዘውን ነበር እና የሱንም ኬጅ እዚህ ጋር በአሪፉ ጎን ላይ ገጥመንላቸዋል። እንግዲህ እናንተም ማዘዝ ከፈለጋችሁ እዚህ ላይ በምናስቀምጠው ስልክ ደውሉልን። እናመሰግናለን። ቪዲዮአችንን ላይክ እና ሼር አድርጉልን።